እስቲ ወደ ኦልድ ትራፎርድ ግጥሚያ ከመሄድ በፊት ውጤቶችን እንገርብዬ ነው። እንግዲህ ጨዋታው ጠቅለል ተደርጎ ለመግለጽ ካስፈለገ ብዙ የጎል ሙከራዎች አልተደረጉበት በታክቲኩ ረገድ በአርሰናል የበላይነት የተጠናቀቀ ማንቸስተር ዩናይትድ ተቀያያሪ ፎርሜሽኖችንና አንዳንድ ፖዚሽኖች ላይም ተቀያያሪ የተጫዋች አሰላለፍ በሚጠቀምበት በዚህ ሰሞን ብዙ ሰሞኑን መሞገስ በጀመረበት ሰዓት ላይ እንደገና ደግሞ አሁንም እንቅፋት መጥቶት በኦልድ ትራፎርድ ወድቋል። ትላንት ኦሌ ጉናር ሶልሻየር ያስመዘገበው ጥይት ተመልሶ እንደገና ጫና ውስጥ እንዲገባ ያደረገው ነበር። 1-0 ብቻ ነው እንግዲህ አንድ ጎል ብቻ የተቆጠረውና በፍጹም ቅጣት ምት ነው ሱም የተገኘው በፒየር ኤሜሪክ ኦባሚያንግ የ69ኛ ደቂቃ ፍጹም ቅጣት ምት ነው አርሰናል ማሸነፍ የቻለው። ከዛ ይልቅ ግን የጎል ድሎች ጥቂትም ቢሆኑ ተፈጥረው ነበር እነሱ መጠቀም ነበረባቸው። አልሆነም። ከረፍት በፊት አርሰናል በብዙ በልጧል። በኳስ ቁጥጥርም በፕሬሲንግም ጀብደኛ በመሆንም የተጋጣሚንም ፎርሜሽንም በማበላሸት ማን ነው የተጋጣሚን ታክቲክም ከጥቅም ውጪ በማድረግም በማጥቃት ተነሳሽነትም በሁሉም ነገር ማለት ይቻላል ከረፍት በፊት የበላይነት ነበራቸው። ከረፍት በኋላ ደግሞ ማንቸስተር ዩናይትድ ከረፍት በፊት ብልጫ እንዲወሰድበት ያደረገውን የጨዋታ አቀራረብ ወይም ፎርሜሽኑን በማስተካከል መጠነኛ ጥገና በማድረግ የአርሰናልን ተጽዕኖ ለመቀነስ ችሏል። የተሻለ ከረፍት በፊት ይልቅ ከረፍት በኋላ ማንቸስተር ዩናይትድ ይሻላል። እንደው ሁሉ ነገር በለጠ ባንል እንኳን ተሽሎት ነበረ ስንመለከተው የነበረው እንደ ከረፍት በኋላው ጨዋታ ቢሆን አርሰናል ማስቆጠር አልነበረበትም። ከረፍት በፊት ወደ ረፍት ከመውጣታቸው በፊት በነበረው ብቃታቸው እንደው አርሰናሎች ቢያገቡ የተሻለ ነበር። ጠቅለል አድርጎ ለማየት ይሄ ነው። ከሁሉም ግን ዛሬ መነሳት ያለበት ነገር ላድማጮች ያቀረብኩትም ጥያቄ አርሰናል ፓትሪክ ቬራን የፓትሪክ ቬራን ምትክ አግኝቷል ወይስ እያገኘ ነው ወይ? አግኝቷል ከሆነ ደመደም ነው። ገና 50 60 100 ጨዋታዎችን ሲያርድዋል ተመለከት ነው ቶማስ ፓርቴ። ግን እያገኘ ነው ወይ የሚለው ይሄንን ጥያቄ ለመመለስና ከትላንት ጨዋታ አንጻር ለማብራራት ብሞክር ነው የተሻለ የሚሆነው። ሰሞኑን እንግዲህ አርሰን ቬንገር የቀድሞ አርሰናል አሰልጣኝ ለንባብ ባበቁት የግል ታሪካቸው ላይ የሚጠቀሱ ብዙ ጠቃሚ ነገሮች አሉ። አርሰናልን በተመለከተ እንዲሁም የትላንቱን ጨዋታ ማስመልክቶ ትላንት ጨዋታም እንዲሁ ተጠቃቅሶ ነበር ይሄንን መጽሐፍ My Life in Red and White የተባለው። በዚህ መጽሐፍ ላይ ታዲያ ፓትሪክ ቬራን እንዴት እንዳገኙ ይጽፋሉ። በ1994 ሞናኮ ከካን ጋር ባደረጉት ጨዋታ አርሰን ቬንገር የሞናኮ አሰልጣኝ በነበሩበት ጊዜ ፓትሪክ ቬራ እድሜው 17 ዓመት ነበር። ቬራ 17 ዓመቱ ታዳጊው ቬራ ሮጦ ባልጠገበበትና ገና ለእግር ኳስ ዓለም ራሱን ባላሳየበት በዛ ሰዓት ለካን ቡድን ነበር የሚጫወተው። እንግዲህ ይሄ ካን CANNES የተባለው ካን ነው። ብዙ ተመሳሳይ ስሞች ስላሉት ማሊያቸው ነጭና ቀይ የሆነው እነዚህኞቹ የፓትሪክ ቬራ የመጀመሪያ ክለብ ነው። እንግዲህ በሊግ በፈረንሳይ ከፍተኛው ሊግ ያኔ አርሰን ቬንገር ሞናኮን ይዘው ከካን ጋር በሚጫወቱበት ጊዜ ይሄ ልጅ በመሃል ሜዳ ላይ የሞናኮን አንጋፋ ተጫዋች ክሎድ ፖይልን ከጨዋታው ውጪ አረጋግጧል። ማርክ አድርጎ መሃል ሜዳ ላይ ፍጹም ብልጫ ወስዶበት ቬንገር ያሉ አዩት። ማን ነው ይሄ አልኩኝ አሉ። ይሄ ልጅ ለመሆኑ ማን ነው? ስለ ልጁ ማወቅ መጠየቅ ጀመሩ። ከዛ ፓትሪክ ቬራ ከካን ክለብ ጋር ተለያይቶ ወደ ኤሲ ሚላን ተዘዋወረ። ሚላኖችም አይተውታል ተስፈኛ አማካይ እንደሆነ። በዘለግ ባለ ቁመቱ ቁመት ብቻ ሳይሆን ባለው የቴክኒክና የታክቲክ ግንዛቤም ችሎታም የወደፊቱ ትልቅ አማካይ ይሆናል ብለው ኤሲ ሚላኖች ስላመኑ ነው የወሰዱት። በኤሲ ሚላን ግን ወጣቱ ፓትሪክ ቬራ ሊሳካለት አልቻለም። በሚላን ባልተሳካለትና ስለወደፊቱ በሚያስብበት ሰዓት ላይ ደግሞ አርሰን ቬንገር የአርሰናል አሰልጣኝ ተደርገው ተሾሙ። ያን ጊዜ ታዲያ ከካን ጋር በነበረው ጨዋታ ላይ የጻፉትን ማስታወሻ መዘዙ። ያ ልጅ ያሉት ይሄ ልጅ ማን ነው ያሉትን ፓትሪክ ቬራን ወደ አርሰናል ማምጣት። ሁለት ዓመት አልሞላም በካንና በሞናኮ ጨዋታና
ለአርሰናል ፓትሪክ ቪራ በፈረመበት ጊዜ መሐከል ያለው ልዩነት ሁለት ድፍን አመት እንኳን አልሞላ ቬንገር አስፈረሙት። ማንም የማይፈራ የሜዳ ላይ ስብዕና ያለው በየትኛውም ስታዲየም ከየትኛውም ተጋጣሚ ጋር የሚፋለም የምትተማመንበት የመሃል ሜዳ ወታደር ነው ፓትሪክ ቪራ። በቬንገር እይታ ከ1996 በኋላ በፕሪሚየር ሊግ ሁሉም ፓትሪክ ቪራን መፈለግ ጀመረ ይላሉ ቬንገር በመጽሐፋቸው ላይ። ምክንያቱም ፕሪሚየር ሊግ ቪራን አየ፣ ሁሉም እንደ ቪራ አይነት ተጫዋች ቪራ የት ነው ያለው? ቪራን የመሰሉ ተጫዋቾች የት ይገኛሉ? ይያሉ የሱን መሰሎችም ለማደን ስካውቶች ሁሉ ስራ በስቶባቸው ነበር። በ2005 ታዲያ ፓትሪክ አርሰናልን ከለቀቀ በኋላ አርሰናል ይሄንን ቦታ ፈጽሞ ለመድፈን ተቸግሯል፣ ሳይተካው ቆይቷል። ባለፈው ሳምንት እንግዲህ በዩሮፓ ሊግ ከራፒድ ቬና ጋር በነበረው ጨዋታ ላይ ቶማስ ፓርቴ ልክ ያኔ የምናቀው ፓትሪክ ቪራን ሆኖ ነው የተገኘው። ከረጅም ጊዜ በኋላ እውነትም አርሰናል ቪራን እየተካ ይሆን እንዴ የተባለው ተጫዋቹ ገና ወደ ለንደን ሲመጣ ጀምሮ ቢሆንም ግን በራፒድ ቬና ጨዋታ ላይ በደንብ በአንክሮ የተመለከቱት ይሄንኑ ጥያቄ ለመደጋገም ተገደዋል። 102 ጊዜ ከኳስ ጋር ተገናኝቶ 92 ኳስ አቀብሎ 90% የተሳካ የኳስ ማቀበል ስኬት ወይም ፓሲንግ አኩሬሲ አስመዝግቦ አራት ደግሞ የአየር ላይ ኳሶችን ዱዌልስ ላይ አሸንፎ በፍጹም የበላይነት መሃል ሜዳውን ተቆጣጥሮ ሲጫወት ነበር። ከመሃል ኋላ ሆኖ ይመራል፣ በስልጣን በብቃት መሃል ሜዳውን ተንሰራፍቶበት ነበር የራፒድ ቬና ጨዋታ የተጠናቀቀው። እንግዲህ ውድ አድማጮች ይሄንን ያልኳችሁ ያለ ምክንያት አይደለም። አሁን ስለ ፓትሪክ ቪራ ያወራሁትን ስለ ራፒድ ቬና ጨዋታና ስለ ቶማስ ፓርቴ ነገርኳችሁን በትላንትናው ጨዋታ ላይ ብትመለከቱት የትላንትናው ቶማስ ፓርቴም እንደዚህ ሆኖ ነው ያመሸው የነበረው። ልክ ለቪራ ያገለገለው ቅጽል እዚህ ጋርም ያገለግላል። ማንንም የማይፈራ ታላቅ የሜዳ ስብዕና ያለው በየትኛውም ስታዲየም ቢያሉ በየትኛው ስታዲየም በኦልትራፎርድም ቢሆን ከየትኛውም ተጋጣሚ ጋር ሰሞኑን ያሸነፈ ከነበረው ከማንቸስተር ዩናይትድ ጋርም ቢሆን ተፋላሚነቱን የማያቀዘቅዝ የምትተማመንበት የመሃል ሜዳ ወታደር ሆኖ ነበር ትላንትና ያመሸው። ልክ የአርቴታን ታክቲክ በመተግበር ረገድ ቶማስ ፓርቴ የቪራን ስራ ነው ትላንትናም ሲሰራ የነበረው ማለት ይቻላል። በዲጎ ሲሞኔ የዲሲፕሊን ትምህርት ቤት በመከላከልና ማጥቃት ጨዋታ የተካነ ተምሮ የተመረቀም ጋናዊ ነው ቶማስ ፓርቴ። በከራፒድ ቬና ጋር በነበረው ጨዋታ በተጋጣሚ ግማሽ ሜዳ እንኳን ያቀበላቸው ኳሶች ብዛት 50 ነበሩ። 92 ፓስ አድርጓል ብያችኋለሁ፣ አብዛኛው ማለት ነው 50-92ኛው አብዛኛው ከ50% በላይ የሚሆነው በተጋጣሚ ግማሽ ሜዳ ላይ ነበር። ሸርተቴም ሲያሸንፍ አይተናል፣ የተንሸራተተ የተሳካ የሸርተቴ ሲወርድ አይተናል። በዱዌል ስላይም ድንቅ ነበር ከጋብሪኤል ማግሃሌስ ቀጥሎ። አሁን ምነግራችሁ ስለ ራፒድ ቪራ ጨዋታ ነው። እና እንዴት ነው ኮማንዲንግ ሚድፊልደር የሚባሉ አሉ፣ መሃል ሜዳውን የራሳቸው ኪንግደም አድርገው የሚጫወቱ አማካዮች አሉ። መሃል ሜዳው ላይ ማንንም መጣ ከማንም ከተጋጣሚ አማካዮችም በላይ ልቆ የመገኘት ታላቅ ችሎታን የታደሉ ኮማንዲንግ ሚድፊልደርስ አሉ። ልክ እንደዛ አይነት ተጫዋች ሆኖ ነበር ራፒድ ቬና ላይ የተመለከተ ነው። አሁን እንግዲህ ፓርቴ ትላንትናም ይሄንኑ ነው የደገመው። ከሌስተር ጋር ግጥ ችግሮች ነበሩበት፣ ድክመቶች ታይተውበታል። ግን በአንድ ጊዜ ደግሞ ሁሉንም ነገር በየጨዋታው ላይ ለማምጣት ይከብዳል። ገና ጥቂት ጨዋታዎች ነው በአርሰናል ያደረገውና ፓርቴ እንደዚህ እንደ ትላንትናው ያለ አይነት ጨዋታ ላይ የተፈተነ የበለጠ በእሳት ውስጥ ያለፈ ወርቅነቱን ያሳየ ነው። ብዙ ጨዋታዎችን ማድረግ ከቻለና አለመዋጀቁ ከቀጠለ ያኔ አርሰናል ፓትሪክ ቪራን ሙሉ ለሙሉ ተክቷል ብለን የምንናገር። አርሰናል አንድ ፍራንሲስክ ካጂጋው የተባለ በጣም ድንቅ ስካውት ነበረው። አሁን በቅርብ ጊዜ ከቀነሳቸው
መልማዮች አንዱ እንደሆነ በአንድ ወቅት ሲነገር መሰማቱን ታስታውሳላችሁ። ለፓርቴ ዙውር ምልመላውን ያደረገው ማግባባቱን የሰራው ይኸው ፍራንሲስኮ ካጂጋው ነበር። ምናልባት አላውቅም እንግዲህ በተቃውሞች ተነስተውበት ስለነበር አርሰናል እነዛን ሰራተኞች ሲቀንስ የዚህን ስካውት መቀነስ በተነገረበት ጊዜ አርሰናል ሐሳብ ቀይሮ ቀጥሎ ከሆነ አላውቅም። በዚህ ላይ መረጃ የለኝም፣ ግን በወቅቱ ካጂጋው መልቀቅ አለበት ከተባሉት መልማዮች አንዱ መሆኑ ብዙ ማነጋገሩ ይታወቃል። የክሮንኬን ቤተሰቦች የበለጠ ያስተቸ ፉትቦልን አታውቁትም አርሰናል መምራት አትችሉም እየተባለ ሲነገር እንዲነገር ያስገደደበትም ምክንያት የዚህ ሰው እንዲቀነስ መደረጉ ነበር። ብዙ ተጫዋቾችን መልምሏልና ግን ከፓርቴ ጋር ግን መጀመሪያ የፓርቴ ምልመላ እንግዲህ የቆየ ነው። እንደምታውቁት ከዚህ በፊት እንደገለጽኩላችሁ አርሰናል ገና በአርሰን ቬንገር ስር በነበረበት ጊዜ ይሄንን ጋና ሲከታተል ነበረ። በኋላ እንግዲህ አርቴታ ከመጣ በኋላ ፓርቴ ወይ ሞት በሚል ወይ ፓርቴ ወይ አዋር የሊዮኑን ተጫዋች አለ። ግን የፓርቴ አንዱ ምረጥ በተባለበት ሰዓት ፓርቴን መርጦ ውሳኔውን አሳወቁና ይሄ ጋናይ ደግሞ ወደ አርሰናል መዘዋወሩ ይታወቃልና በዛ በካጂጋውና በፓርቴ የምሳ ፕሮግራም ላይ ፓርቴ በረጅሙ ያወራ ነበር። ፍላጎቱን፣ ምኞቱን፣ ራእዩን ሁሉ ለመልማዩና ለአርሰናል ወገኖች ይነግራቸው ነበር። ስለ ስታይሉ፣ ምን አይነት ጨዋታ መጫወት እንደሚፈልግ፣ በምን አይነት ፎርሜሽን ውስጥ መስራት እንደሚፈልግ፣ በአትሌቲኮ ማድሪድ ውስጥ ያገኘውን፣ በአትሌቲኮ ማድሪድ ውስጥ ደግሞ ያጣቸውን ነገሮች፣ እነዚህን ሁሉ ጠቅለል አድርጎ በረጅም ማብራሪያ ለነዚህ ሰዎች ሲገልጽላቸው ነበር። እና ያኔ ስለ ግራኒት ጃካ ነገራቸው። ይሄ ልጅ በጣም አደንቀዋለሁ፣ በስዊዘርላንድ ብሔራዊ ቡድን በደንብ አውቀዋለሁ አሉ አለ። ስለ ስዊዘርላንድም ሲጫወት ለአርሰናልም ሲጫወት እና ይመቸኛል አላቸው። ግን ከሁሉም በላይ የነገራቸው እኔ መጫወት የምፈልገው ከሁለት ዲፕ ላይንግ አማካዮች እንደ አንዱ ሆኖ ነው አለ። መሃል ሜዳ ላይ ከተከላካይ ፊት ከሚጣመሩ ሁለት አማካዮች እንደ አንዱ ሆኜ ነው መጫወት መፈልገው። ይሄ ሲስተም በጣም ይመቸኛል አላቸው። እንግዲህ ይሄንን ያላቸው ለአርሰናል ገና ፊርማውን ከማኖሩ በፊት እሱን ለማስፈረም በማግባባት ሂደት ላይ በነበሩበት ጊዜ ነው። አንዱ ዋነኛው ስካውት በታደመበት ፓርቴን በተገኘበት የማዕድ ዙሪያ ትላንትና በ343 ሲጫወት አርሰናል መሃል ሜዳ ላይ እንግዲህ ፓርቴ ከኤልኔኒ ጋር አሁን በፈለገው ያኔ በዛ በመሳ ፕሮግራም ላይ በገለጸው ሲስተም ነው ተጣምሮ ከዚህ ግብጻዊ ጋር ምርጥ ብቃት ማሳየት የቻሉት። 27 አመቱ ነው። ግን 27 አመቴ ቢሆንም ወደ እንግሊዝ የምመጣው ገና ተጨማሪ ልማር ነው ልሻሻል ነው ብሏል። ውድ አድማጮች እድለኛ ነው ይሄ ልጅ፣ በጣም እድለኛ ነው። እድለኝነቱን ለምን እንደሆነ ልንገራችሁ። በአርጀንቲና እግር ኳስ ውስጥ በዚህ ቦታ ላይ የሚጫወቱ ተጫዋቾች 5 ቁጥሮች ይባላሉ። በሌላው ዓለም 6 ቁጥር ነው የሚባለው አይደል? እነርሱ ጋር 5 ቁጥር አንድ አብዛኛዎቹ እንደውም 5 ቁጥር ሁሉ ይለብሳሉ። 5 ቁጥሮች በአርጀንቲና ቺንኮ ይባላሉ። 5 ቁጥር ማሊያ ባይለብሱም በዚህ ቦታ ላይ ለአርጀንቲና ብሔራዊ ቡድን በዝነኝነት የተጫወቱ ታላላቅ አማካዮች አሉ። እንደ ፈርናንዶ ሬዶንዶ፣ እንደ ማቲያስ አልሜዳ፣ ኤስቴባን ካምቢያሶ፣ ሃቪየር ማሼራኖ እነዚህን ሁሉ ታስታውሳላችሁ። ራሱ ዲየጎ ሲሞኔም በዚህ ቦታ ላይ ለአርጀንቲና ተጫውቷል። የአርጀንቲና ቺንኮ የነበረ ነው። እና ታዲያ ፓርቴ በአትሌቲኮ ማድሪድ በዲየጎ ሲሞኔ ስር ነው የሰለጠነው። ሲሞኔ ነው ይሄንን ቦታ ያላመደው፣ ያሰለጠነው፣ ያስተማረው። ለዚህ ነው ቀደም በአርጀንቲና የአማካዮች ስልጠና አስተሳሰብ የተገራ ብዬ ገለጽኩት። ፈርናንዶ ሬዶንዶ በአንድ ወቅት ስለ ቺንኮ ሲናገር ሐላፊነቱን የሚሸከም ተጫዋች ወዳለሁ አለ። ሁልጊዜም ኳስን የሚሰጥ፣ የቡድኑን ቴምፖ የሚቆጣጠር፣ ስለ ቺንኮ ሳስብ የማስበው እንዲህ አይነቱን ተጫዋች ነው። በጣም በጣም ቁልፍ ሚና ያላቸው ተጫዋቾች ናቸው። እንዴት መጫወት እንዳለበት የሚያውቅ ተጫዋች ሊኖር ይገባል። ጨዋታን የሚያነብ፣ የተጋጣሚን ፕሬስ ሰብሮ ለማለፍ እንኳን የማይቸገር እንከን የለሽ የሆነ ብቃት የሚያሳይ ተጫዋች ይላል ፈርናንዶ ሬዶንዶ ስለ
በአርጀንቲና አምስት ቁጥሮች ስለሚባሉ ስለቺንኮስ ሲናገር እንግዲህ ይሄ ልጅ በአርጀንቲና አስተሳሰብ በዚህ ቦታ ላይ አሁን ፈርናንዶ ሬዶንዶ በገለጸው መልኩ ነው በአትሌቲኮ ማድሪድ ሲገራ የነበረው። ግን በአትሌቲኮ ውስጥ ሲሚዮኔ ይሄንን ሁሉ ሲያስተምረው የሲሚዮኔ አጫውት ደግሞ ሙሉ ለሙሉ ሪአክቲቭ ስለሆነ በተጋጣሚ ሁኔታ ላይ የተመሰረተ ጨዋታ ነው የሚጫወተው አትሌቲኮ እንጂ በራሱ ተነሳሽነት የሚያደርገው ነገር የለም። ሪአክቲቭ ነው ካልን እንግዲህ አሁን ፕሮአክቲቭ ሪአክቲቭ የምንላቸው አጫውቶች አሉ አይደል? ፕሮአክቲቭ ከሆነ ሁሉንም የጨዋታውን የበላይነት ወስዶ የመጫወት ኳሱንም ይዞ ቴምፖውንም በማቀዝቀዝ በመጨመር ሁሉን ነገር በጨዋታው ላይ ያሉ ነገሮችን ሁሉ በቁጥጥር ስር በማስገባት ጨዋታውን በፈለከው መልኩ እንድታንቀሳቀስ ሪሞት ኮንትሮሉን ይዘ የምትጫወትበት የጨዋታ አይነት ነው ፕሮአክቲቭ ጨዋታ። ሪአክቲቭ ከሆነ ግን ብዙ ጊዜ በመልሶ ማጥቃትን የሚፈልጉ አፈግፍገው በጣም ኮምፓክት ሆነው ቨርቲካሊም ኮምፓክት ሆነው ወደ ጎንም ኮምፓክት ሆነው መከላከል ላይ የተጋጣሚን አጫውት በማክሸፍና የተጋጣሚን ፖዚሽን አብዞርብ ለማድረግ በመሞከር ላይ እድሎችን እየጠበቁም በማጥቃት የጎል እድሎችን ለመፍጠር የሚሞክሩ አይነት ቡድኖች ናቸውና አትሌቲኮ እንደዚህ አይነት ቡድን ስለሆነ ለፓርቴ የሚሰጠው ቦታ ይሄ ሁሉ ነው። ይሄው እንግዲህ ሲሚዮኔ በእነዚህ ነገሮች ሁሉ ቢያስተምረውም ቢያሳድገውም ቢያጎለብተውም ግን ደግሞ የሚሰጠው ቦታ በጣም ጠባብ ነው። እንደ ልብ ደግሞ በነጻነት በፕሮአክቲቭ ቡድን ውስጥ ገብቶ ደግሞ ፓርቴ ራሱን ማየት ይፈልጋል። ስለዚህ እዚህ ቦታ ላይ መጫወት ማለት በመከላከል በኩል ቡድንን መታደግን ይጨምራል፣ በማጥቃት በኩል ደግሞ ሽግግሮችን ማፋጠንና ሲያስፈልግም ከሳጥን እስከ ሳጥን ሚና ይዞ እስከ አጥቂዎች በስተጀርባ እስከ መግባት ድረስ ያለን ኃላፊነት ያጠቃልላል። ግን በእንደ ቺንኮች ግን ይሄ ቦታ በተለይ አማካይ ክፍል ላይ ለቡድኑ ድድር ያለ ጠንካራ የሆነ ለአርማታው ብረት በመሆን ጥንካሬ የማይመስጠት አማካይ ክፍሉን ኢንፎርስ የማድረግን ስራ መስራት ነው። ለዚህ ነው በአንድ ወቅት ዲየጎ ሲሞኔ ምንድነው ያለው የኔ ሚና አለ በዚህ ቦታ ላይ ጫውት ስለ አርጀንቲና 106 ጨዋታዎችን አድርጓል። እንግዲህ እዚህ ቦታ ላይ በጥርሶች መካከል ስለት የነከሰ ሰው እንደማለት ነው ብሏል። ይሄንን ቦታ መጫውስ ማለት ምን ያህል ከባድ እንደሆነ ለመግለጽ ማለት ነው። በአርጀንቲና እዚህ ላይ ልዩ ትኩረት ይደረጋል። እንግዲህ በዚህ መልኩ በአርጀንቲናዊ መገራት ማለት ጥቅሙ ብዙ ነው። አርቴታ ያገኘው ፓርቴ ይሄንንም በዲየጎ ሲሞኔን አስተምሮ ይዞ የመጣ ግን ደግሞ ነጻነት ከሰጠው የበለጠ ሊሰራ የተዘጋጀን ጋናዊ ነው። ታዲያ ሰሞኑን የተነገረለትን የኦሌ ገነር ሶልሻየርን ዳይመንድ ለማፈራረስ እንደዚህ አይነት ቅድም በደንብ በዝርዝር በገለጽኩት የጨዋታ ሚና የሚጫወት ቺንኮ ያስፈልገው ነበር። አጠገቡ ታዲያ አንድ ሰው ሊጣመርልኝ ይገባል አለ። ገና ወደ አርሰናል ከመምጣቱ በፊት ኤልኔኒ ወይም ጃካን ያጣምሩለታል። ትላንትና ከኤልኔኒ ጋር እና ፓርቴና ኤልኔኒ ትላንት የፍሬድ ፖግባ ማክቶሚናይና ብሩኖን ያመሃል ሜዳ ዳይመንድ እንዳይሆን ሲያደርጉት ነበር። በፍጹም የበላይነት ይሄንን ዳይመንድ እያወለጋገዱት እርስ በርሱ እንዳይገናኝ እየቆራረጡት በአንድ ላንድ አጋጣሚዎችን ፍጹም የበላይነት በመውሰድ የመፍጠር ብቃት ያላቸው ተጫዋቾች እንኳን ትላንትና ጸጥ ብለው እንዲያመሹ ማድረግ ችሏል። የት ነበር ብሩኖ ፈርናንዴስ? መቼም አይታችሁታል። የአርሰናል ደጋፊዎች ሁኑ የማንቸስተር ደጋፊ ይህን ፕሮግራም የምታደምጡ የትላንቱን ጨዋታ በአንክሮ ካያችሁት የብሩኖ ፈርናንዴስ ብቃት የት ነበር? ቀዝቅዞ ነበር ያመሹ። ማይክል ኮክስ የተባለው ታክቲካል ዘገባዎችን የሚሰራ እንግሊዛዊ ጋዜጠኛ በአስር ቁጥር ላይ ያለ መጠን መመርኮዝ ጣጣ ይሏል። ይሄን ሶልሻየር በዚህ ተጫዋች ላይ የፈለገውን ሲያገኝ ቆይቷል። የመጀመሪያዎቹ በርከት ያሉ ጨዋታዎች ከጃንዋሪ ከመጣ በኋላ ግን በዚህ ተጫዋች ላይ ደግሞ በዚሁ በአስር ቁጥር ሚና ላይ በጣም ሪላይ ያደረገ ስካውንም ድረስ ቀጥሏል። ቡድን ውጤት ሲያመጣም ቡድን ውጤትም ቢሲሉ አው ከላይፕዚግ ጨዋታ ላይ ቫን ደቢክን ነበር እዚህ ቦታ ላይ ያሰለፈው። ዞሮ ዞሮ ሱም ቢሆን 10 ቁጥር ሚናን ይዞ ነበር የተጫወተው። ሌሎቹን ቡድኖች ግን ስትመለከቱ ግን 10 ቁጥሮችን ሁሉ ጊዜ ከጨዋታ በተመሳሳይ ሚና ግን የሚያሰልፉ አይደሉም። ለምሳሌ ማንቸስተር ሲቲ ዘንድሮ እንደውም ይሻለዋል
ኬቪን ዴ ብሮይነን ከተከላካይ ከአጥቂ በስተጀርባ በማስገባት በ10 ቁጥር ቦታ ላይ በመሃል ላይ እንዲጫወት የሚያደርገው እንጂ ብዙ ጊዜ በሁለት 10 ቁጥሮች 8 እና 10ን በቀየጠ ሚና የሚጫወቱ ተጫዋቾችን ነው የሚጠቀሙ። ሊቨርፑልን ይዩት። ሊቨርፑል 10 ቁጥር ተጫዋች የለውም። 10 ቁጥር ከፈለገ 10 ቁጥር የሚተውን ክፍተት ለመሙላት ሐሰተኛ 9 ቁጥር የሆነውን ፈርሚኖን ወደኋላ ድሮፕ ያደረገ እንዲጫወት ያደርጋል። እንደዚህ አይነት ፕሌይሜከር አያስፈልገኝም ነው የሚሉት እሳቸው። አሁን እንግዲህ በ4-2-3-1 ሰሞኑን የበለጠ ወደ 10 ቁጥር ተጠግቷል። ግን ቢሆንም ሊቨርፑል ሁሌም የሚጠቀምበት ሲስተም አይደለም። የችግር ሊሆን ይችላል። ተጫዋቾች ሲጎዱብህ ጠጋግነህ የምትጠቀምበት ሊሆን ይችላል። ግን ሁልጊዜ ግን ከጨዋታ ጨዋታ በየሳምንቱ በየውድድሩ ላይ ግን 10 ቁጥር ተጫዋችን ወይ ብሩኖ ፈርናንዴዝን አልፎ ወይ እንደዚህ ቫንዴቪክም ወይ ፖግባ የመጠቀም ነገር ግን ሊቶ ያልቻለው ልማድ ሆኗል የኦሌ ጉናር ሶልሻየር። ስለዚህ በዚህ ቦታ ላይ ብሩኖ ፈርናንዴዝ ምርጥ ብቃቱን ሲያሳይ ቆይቷል። ብዙ ደጋግመ ስትጫወትና ምርጥነት ሲታይ ታዲያ በዚህ ፉክክር በበዛበት ዓለም ላይ ራስን መቀየር ካልቻልክ በቀላሉ ትነበባለህ፣ በቀላሉ ትገመታለህ። ፕሪዲክተብል ኮንክ ደግሞ ያንተን ጨዋታ ለማበላሸት ተጋጣሚ አጥንቶ ስለሚመጣ ቀላል ይሆንለታል፣ ስራውን ታቀልለታል። ሌላ በብሩኖ ፈርናንዴዝ ላይ ማንቸስተር ዩናይትድን የሚያሳማው ትላንትና በ4-3-3 ነበር ፕሬስ ለማድረግ ሲሞክር የነበረው። ይሄ እንግዲህ በላይፕዚግ ላይም የታየው ነገር በ4-4-2 ዳይመንድ ነው ወረቀት ላይ ጀመረው። ግን ያለ ኳስ አርሰናሎች ኳስ ሊጀምሩ ከኋላ ሊመሰርቱ ሲሞክሩ እነ ሮብ ሆልዲንግ ወይ ጋብሪኤል ማግሃሌስ ኳሱን በሚይዙበት ጊዜ የማንቸስተር ዩናይትድ የመከላከል ቅርጽ የሚሆነው 4-3-3 ነበር። በተጫዋቾች ብገልጽላችሁ ፖግባ፣ ፍሬድና ማክቶሚናይ የመሃለኛው መስመር ላይ ይቆማሉ። ራሽፎርድ ከግራ፣ ግሪንውድ ከቀኝ፣ ብሩኖ ፈርናንዴስ ከፊት፣ ሶስቱ ደግሞ የፊተኛው መስመርን በማሟላት የፊተኛው መስመር የፕሬስ የሚያደርገው የመጀመሪያው ላይን ኦፍ ዲፌንስ ይሆናሉ። ይሄ እንግዲህ ብሩኖ ፈርናንዴዝን የፊተኛው የመሃል ለመሃል ፕሬስ የማድረግን ኃላፊነት ይሰጣል። እስቲ ልጠይቃችሁ አድማጮች፣ ብሩኖ ፈርናንዴዝ ያ ሁሉ ጠንካራ ጎኑ እንዳለ ሆኖ ምርጥ ብቃት በሚኖርበት ጊዜ ይሄ ልጅ ጥሩ ፈጣሪ ነው፣ ጥሩ ጎል አስቆጣሪ ነው፣ ጥሩ ጎል ፈጣሪ ነው። ጥቅሙ ብዙ ነው። ፍጹም ቅጣት ምት ይመታልሃል፣ ይመራልሃል ወዘተ። ግን የፕሬሲንግ ተጫዋች ነው ወይ? ፕሬስ በማድረግ በኩል ግን እንደሌሎች ተጫዋቾች የሚመሰገን ግን አይደለም። በፕሬሲንግ ላይ ድክመት አለበት። ስለዚህ የማንቸስተር ዩናይትድ 4-3-3 ፕሬሲንግ ቅርታ አድማጮች 3-3 ሆኖ በሁለት መስመር ፕሬስ በሚያደርግበት ጊዜ ሰፊ አይደለም። ወደ ጎን ከግራ መስመር እስከ ቀኝ መስመር የተሟላ ተጫዋች አያስገኝም። ምክንያቱም ተከላካዮቹ ከኋላ ነው ያሉት፣ ሻው፣ ማግዋየር፣ ሊንደሎፍ፣ ዋንቢሳካ። ክንፍ ክንፉ ላይ ጠጋ ብሎ የቆመው ሾውና ዋንቢሳካ ሊሆኑ ይችላሉ። ፖግባ፣ ብሩኖና ማክቶሚናይ ያጥሮ ነው የሚቆሙት። ራሽፎርድ ይቅርታ፣ ፖግባ፣ ፍሬድና ማክቶሚናይ አጥሮ ነው የሚቆሙት። ራሽፎርድ፣ ብሩኖ፣ ግሪንውድም አጥሮ ነው የሚቆሙት። እነዚህ 6 ተጫዋቾች ያለ ኳስ የአርሰናልን ቢልድ አፕ ከኋላ መስርቶ ሊወጣ በሚሞክርበት ጊዜ ለማቆም ሲሞክሩ ግራና ቀኛቸውን ክፍት አድርገው ነው። እነዚህ ክፍት ቦታዎች ደግሞ ታዲያ ትላንት ከረፍት በፊት የነበረው ነው መነግራችሁ። እነዚህን ክፍት ቦታዎች የአርሰናል ዊንግ ባኮች ደግሞ ይጠቀሙበታል። ቤሌሪን ሳካ ወይም ቤሌሪን ሳካ እንኳን ወደ ኋላ ከተሳቡ ዊሊያን እና ኦባሚያንግ፣ ዊሊያን እና ሳካ በአብዛኛው እነዚህን ክፍት ቦታዎች በመጠቀም ለቢልድ አፑ ወደ ማጥቃት መቀየር ምክንያት ሲሆኑ ነበር። ትላንትና ከመሴ ጋር ከመሰለ መንግስቱ ጋር ጨዋታውን ስናስተላልፍ ይሄ እዚህ ነገር ላይ ትኩረት አድርጌ ሳብራራ ሰምታችሁ ሊሆን ይችላል ያደመጣችሁ። ከረፍት በፊት የማንቸስተር ዩናይትድ የፕሬሲንግ ፕላን የቡድኑ ሼፕ አስበልቶታል፣ የበላይነት እንዲወሰድበት አድርጓል። መሃል ሜዳ ደግሞ እነ ፓርቴ እና ኤልኔኒ ቀጥ አድርገው ይዘውታል።
ስለዚህ በመሃል ላይ ብልጫት ወስዶበታል። በግራና በቀኝ ደግሞ በተለይ ከኳስ ውጪ በሚሆንበት ጊዜ አርሰናል ኳስ ሲይዝ በሚፈጠረው ክፍተት ለአርሰናሎች ደግሞ አደጋ ለመፍጠር ባይችሉም እንኳን ማንቸስተር ዩናይትድን በራሱ ግማሽ ሜዳ ላይ ተሰብስቦ እንዲኖር የሚያስገድድ ጫና ውስጥ ከተውት ነበር። ከረፍት በኋላ ታዲያ አሰልጣኙ ይሄንን የተመለከተ እንደሆነ ይሄንን መረዳቱን ማረጋገጥ ይቻላል። ምክንያቱም ሲስተሙን ቀይሮ መጣ 4-2-3-1 ወይም 4-3-3 የሚመስል ነገር። ፖል ፖግባን በግራ ክንፍ በኩል አወጣው። ፖግባን ግራ ወጣው፣ ግሪንውድን ቀኝ አረገው፣ ብሩኖን መሃል ላይ ተወው፣ ራሽፎርድን ከግራ ከግሪንውድ ጋር ተጣምሮ ስለነበረ ከፊት የሚጫወት የነበረው ራሽፎርድን ግን ብቻኛ አጥቂ አደረገው ከፊት። ግሪንውድ ቀኙን ክንፍ ያዘ። ይሄ ማለት እንግዲህ ራሽፎርድ ከፊት፣ ፖግባ፣ ብሩኖና ግሪንውድ ከሱ በስተጀርባ፣ ከነርሱ ጀርባ ከሶስቱ ጀርባ ደግሞ ፍሬድና ማክቶሚናይ በሁለት ፒቮት እንዲጫወቱ አደረገ። ይሄ የተሻለ የፕሬሲንግ ቅርጽ ሰጠ። የአርሰናልን ከረፍት በፊት የነበረውን ጫና ማቀዝቀዝ የተቻለው አርሰናሉ ሲያገኙት የነበረውን ክፍት ቦታም ለመድፈን የቻሉትም በዚህ መልኩ ነበር። መጀመሪያ ከረፍት በፊት በ4-3-3 ነበር ፕሬስ የሚያደርጉት። አሁን ግን በ4-4-2 መከላከል ፕሬስ ለማድረግም የሚችሉበትን የመጠነኛ የቅርጽ ለውጥ ማድረግ ቻሉ። ለዚህ ነው ከረፍት በኋላ የተሻለ ነገር የተመለከተው ወይም የአርሰናል የበላይነት ዝቅ ብሎ የተመለከተው። ከዛ ውጪ ግን የፍሬድ ፖግባና ማክቶሚናይ ብሩኖ መቼም ቀጣጥላችሁ ብንችል እንደው በመናባችን ብናስብ አራቱን ተጫዋቾች በአንድ ገመድ አስረን እንቅስቀሳቸውን ብናይ እንዴት የተወለጋገደ ውልግድግድግድግድ ያለ ዳይመንድ ሲሰሩ እንደነበረ ስንመለከት ነበር። ይሄ እንግዲህ በአማካይ ክፍል የተወሰደባቸው የበላይነትና ግራና ቀኝ ክንፋቸውን አርሰናሎች በሚያጠቁበት ጊዜ ያንንም ክንፍ ለመከላከል በሚያረጉት ጥረት ነው ዳይመንዱ እንደዚህ ሲወለጋገደ የነበረው። ፖግባ ለምሳሌ ወደ ግራ ይወጣል፣ እንደገና ይመለሳል። ከረፍት በፊት ወደ ግራ ይወጣል፣ ይመለሳል፣ በኋላ ለየለትና በግራ በኩል ተነጥሎ እንዲጫወት አደረገው ከረፍት መልስ። ማክቶሚናይ ይሄንን ቦታ አልቻለም፣ በፍጹም አልቻለም። ትላንትና ቢያንስ በፍጹም አልቻለው የዳይመንዱን የቀኝ ክፍል። ምክንያቱም በኤልኔኒ ተይዟል፣ አልፎ አልፎ ከፓርቴም ያገኘዋል። እንደልብ ላይታች ማለት አልቻለም። ከኳስ ጋር ጊዜ ማግኘት አልቻለም። ከሌሎቹ ጋር በሚያደርገው ግንኙነትም የተሳካ አልነበረም። ይሄ ደግሞ ምን አመጣ? እነ ግሪንውድ ወይም ራሽፎርድ በጥልቀት መሃል ሜዳ ላይ እየመጡ ሁሉ እንዲጫወቱ ሲያስገድድ ነበር። ይሄ የአማካይ ክፍል የበላይነት ነው አርሰናልን ትላንትና የትላንታውን ጨዋታ አሸንፎ እንዲወጣ ያደረገው ብዬ አስባለሁ። እንግዲህ ይቅርታ ሚኬል አርቴታ ያሳለፋቸው ውሳኔዎች ሁሉ ትክክል ለመሆናቸው የትላንትናው ጨዋታ በቂ ማሳያ ነው። ውሳኔዎቹ ምንድናቸው? ሉካስ ቶሬራና ማቴዮ ጓንዱዚን በውሰት አሰናበተ፣ ፓርቴና መጣ፣ ኤልኔኒን አስቀረ። ሙሐመድ ኤልኔኒ ብዙ ግምት አልተሰጠውም ነበር በአርሰናል። ትላንትና አሁን ብዙ ፓስ ያደረገ የአርሰናል ተጫዋች እሱ ነበር። አማካይ ክፍል ላይ ብዙ ዱዌል ያሸነፈ እሱ ነበር። አንድ ለአንድ አጋጣሚዎች ላይ ከፓርቴ ጋር ተጣምሮ ደግሞ የማንቸስተር ዩናይትድን የፕሬሲንግ መስመርም እየሰበሩ እየጣሱ ሲያልፉም ነበር። ዣካ፣ ዳኒ ሴባዮሽ፣ ኤልኔኒና ፓርቴ የአርሰናል አማካዮች ናቸው። አሁን ሚኬል አርቴታ ከአራቱ እንዳሰኘው እየቀያየረ የሚጫወትበትን እድል አግኝቷል። የትላንትናውም ጨዋታ ኤልኔኒ አሁንም ቢሆን ለዋና አሰላለፍ ለመጀመሪያ 11 አሰላለፍ ብቁ እንደሆነ የተመለከትንበት ጨዋታ ነው የሚመስለው። ስለዚህ ዣካ ቁልፍነቱን ትላንት ነግራችሁ ነበር። ሴባዮሽ አይናቅም፣ ፓርቴ ነው። አራቱን አማካዮች እያፈራረቀ በዚህ ፈታኝ ወቅት ላይ መጠቀም የሚችልበትን ላክዠሪ ሰጥቶታል ይሄ ስብስብ። ቀደም ምን ብያቸዋለሁ፣ በ10 ቁጥር ላይ በጣም ሪላይ ማድረግ በዘመኑ እንደማያዋጣሁን በማንቸስተር ዩናይትድ ይያየን ነው መቀያየር አለበት ብለናል። ወደ አርቴታ ብትመጣ ደግሞ 10 ቁጥር አልፈልግም ብሏል። ለዚህ ነው ሜሱት ኦዚልን ከስኳድ ውጪ ያደረገው። እና በእነዚህ ተጫዋቾች በጣም ዳይናሚዝምና ሚዛን መጠበቅ የሚችሉ ተጫዋቾችን
ሁለት አማካዮችን በመጠቀም እየተጫወተ ነው የሚገኘው። ግን ትላንትና የአርሰናል እንቅስቃሴ ድክመት አለው እንከናል የለውም ወይ ብትሉኝ እንከናል አለው እንጂ ትልቁ እንከን ደግሞ በተለይ በከረፍት በፊት ብዙ ስንመለከተው የነበረው አርሰናል በዛ ሁሉ አግሬሽን በዛ ሁሉ የበላይነት በዛ ሁሉ ጀብደኝነትና የፕሬሲንግ ተነሳሽነት ቢጫወቱ በተጋጣሚ ግማሽ ሜዳ ውሏቸውን ቢያደርጉም ብዙ ጊዜያቸው ግን ብዙ የጎል ድሎችን አልፈጠሩም። አሁንም በአጥቂ ከአጥቂዎቹ በስተጀርባ ባለው ቦታ ላይ ቅን የሆነ ነገር ይጎሏል የፈጠራ ብቃቱ። ወይ ዊሊያንና ኦባሚያንግን በጥልቀት ያስገባ ፈጣሪ አርጋቸው። ኦባሚያንግ እንኳን ተቀባይ እንጂ ሰጪ አይደለም እንደምታውቁት ጎል አስቆጣሪ ስለሆነ። ወይስ አልፎ አልፎ ሳካን በጥልቀት ያስገባ ወደ መሃል ያስገባ ሃፍ ስፔሱ ላይ እንዲጫወት ሲያደርገው እናያለን። እዚህ ጋር አርሰናል ያልፈታውን ቆቅልሽ እንዳለ ግን ግልጽ ነው። በመርህ ደረጃ ኦዚል ቢኖር እዚህ ጋር ልትሉት ይችላል ይሆናል። ግን በዚህ እንደዚህ አይነት በጣም አግሬሲቭ በሆነ አጫውት የሚጫወትን አርሰናል ማከል ላይ ደግሞ አግሬሲቭ ያልሆነውን ኦዚል ደግሞ ማስገባት ሊቸግር ይችላል። አግሬሽን አለው ይሄ ቡድን በጣም ጉልበት አማካይ ክፍሉ ላይ ያለው የጉልበት የትንፋሽ የጥንካሬ የበላይነት ግልጽ ነው የቴክኒኩም እንዳለ ሆኖ። ስለዚህ በ343 ላይ ወይም 3412 ካላደረጋችሁ በስተቀር ለ10 ቁጥር የሚመች አይደለም። ቢሆንም እዚህ ጋር ክፍት ነገር እንዳለ የምንመለከተው ነው። እንደውም ላካዜት በጥልቀት እየገባ ፍሬድን ሁሉ እየያዘ አማካይ ክፍሉ ላይ ተጨማሪ ቁጥር እየሰጠል አርሰናል 4-2 እንዳይበለጥ ማለት ፍሬድ ፖግባ ብሩኖና ማክቶሚናይ 4 ሆነው ፓርቴና ኤልኔኒ 2 ሆነው 4-2 እንዳይሆን ላካ እየገባ 4-3 እያደረገ አልፎ አልፎም እነ ሳካ ቤሌሪን እየገቡ በቁጥሩን መመጣጠንም ሲያስተካክሉ ነበር። ይሄ ኒውሜሪካል አድቫንቴጅ እንዳይወስድ ማንቸስተር ዩናይትድ ያደረጉበት አሰራር ነበር። ከሞላ ጎደል እንግዲህ የፓርቴ እና ኤልኔኒ የመሃል ሜዳ የበላይነት በማንቸስተር ዩናይትድ እና በአርሰናል ጨዋታ ላይ አጠቃላይ አርሰናል የበላይነት እንዲወስድና እንዲያሸንፍ ያስቻለው እንደሆነ በዚህ መልኩ ነው የተመለከቱት።